እሺ አሁን ደግሞ ማሳያችሁ እንዴት አድርገን ነው የአንድ ዩዘር ፕሮፐርቲዎች መንቀየራቸው የሚለው ነው። ለምሳሌ ከስንት ሰዓት እስከ ስንት ሰዓት ነው መግባት የሚችለው፣ አካውንቱ መቼ ነው ኤክስፓየር የሚያደርገው፣ እንዲሁም ያው ፓስዋርዱ መቼ ነው ኤክስፓየር የሚያደርገው ምናምን የሚሉትን አይነት የተለያዩ ሴቲንጎች የት ጋር ነው ገብተን እናስተካክለው የሚለውን ነው የምናየው። እዚህ ጋር ሰርቨር ላይ እንምጣ። ኦኬ አሁን ለምሳሌ የአይቲ ዩዘር አሁን ሎጊን ማድረግ ይችላል። አሳያችኋለሁ። እዚህ ጋር አይቲ ዩዘር ነው ሎጊን ያደረገው። አይቲ ዩዘር አሁን ሎጊን ማድረግ ይችላል። ለምሳሌ ዛሬ ስንት ፍራይዴ ነው አይደለ? አለ ዛሬ ዌንስዴይ ነው ያለው። ለምሳሌ ዌንስዴይ ሎጊን ማድረግ አይችልም ብዬ እከለክለዋለሁ። ስከለክለው እንዴት አድርጎ ነው የሚከለክለው ታይቷላችሁ። ስዊች ዩዘር ልበለውና በአይቲ ዩዘር እንግባ። አሁን ሎጊን ማድረግ ይችላል። ስከለክለው ታይቷላችሁ ኦሬዲ። እሺ አይቲ ዩዘር 1 ለምሳሌ አካውንት ሎጎን አወር ልከልክለው። አሁን ዌንስዴይ ጠቅላላ ሴሌክት አደርጋታለሁ። ከዛ ነጭ አደርጋታለሁ። ሎጊን ዲናይድ ነች እቺ። እዚህ ጋር ስመጣ ሎጊን ፐርሚትድ ነው። አሁን ይሄ ኦኬ ልበለው። ኦኬ እዚህ ጋር መጥቼ ኦኬ አልከለከለውም። በዌንስዴይ አላሰበው መሰለኝ። ጂፒ አፕዴት እናድርገው እስኪ። ሲኤምዲ ጂፒ አፕዴት ኦኬ። ወይም በሰዓት ብናደርገውስ 10:25 AM አለ ያለው በሲስተሙ ሰዓት እናድርገው። ያው እንደዛ ይሻላል። በሲስተሙ ሰዓት እናድርገውና አሁን መልሰን ከጂፒ አፕዴት በኋላ ምናልባት ከሰራ ሞክረውና እሺ ካልሰራ ምንድነው የምናደርገው? በሰዓት እናደርገዋለን። ምናልባት አያችሁት አሁን አይሰራም። በቃ your account has time restrictions that prevent you from logging on at this time please try again እያለን ነው። በቃ ኦሬዲ አሁን ከልክሎታል ማለት ነው። ጂፒ አፕዴት ስናደርገው ማለት ነው። አፕዴት ይሄ እዛ ሰርቨር ላይ የተሰራውን ነገር አፕዴት አድርጎ ሲጨርስ ነው የከለከለው። ኦኬ ታይም ሪስትሪክሽን እናንሳ እዚህ ጋር። ኦኬ አካውንት ሎጎን አወርስ ይሄ ዌንስዴይ የሚለውን እናጥፋ። ዌንስዴይ የሚለውን አጠፋ ነው። ኦኬ ኦኬ አሁን እዚህ ጋር መጥተን አሁን ይገባልናል። አያችሁት አጠፋ ነው። ፕላስ ደግሞ ሌላ ምንድነው የምንቀይረው? አሁን ለምሳሌ ኤክስፓየር ታይም ማለት ነው። አካውንት ላይ እዚህ ጋር አያችሁት ዩዘር ማስት ቼንጅ ፓስዋርድ አት ኔክስት ሎጎን ማለት ወዲያውኑ ሲገባ ፓስዋርድ መቀየር አለበት። አሁን ይሄ ለምሳሌ ትክክል አድርገው። ኦኬ ችግር የለም። ስሪ እንግባ። ስሪ ላይ አሁን ይሄ አይቲ ዩዘር 3 ነው መሰለኝ የተከለከለው። እሺ አካውንት ይሄኛው አንድ ከልክለን ነበረ ስሪ ላይ። አዎ ኢንጂነሪንግ ዩዘር 3 ዩዘር ማስት ቼንጅ ፓስዋርድ አት ኔክስት ሎጎን ብለናል። አሁን በዚህ እንግባ። በዚህ ስንገባ እዚህ ጋር መተን በዚህ ስንገባ አሁን ታይቷላችሁ። እሺ አዘር ዩዘር ኤንጂ ዩዘር 3 እሺ አሁን ወዲያውኑ ስንገባ እንድንቀየር ይለናል። the user password must be changed before logging on the first time. you see at first login መቀየር አለበት ስንለው እንደዚህ ይሆናል ማለት ነው ሴቲንጉ። ስለዚህ ምንድነው እኔ ፓስዋርድ ይጠይቀናል። ኦኬ አሁን ቀየር ነው ማለት ነው። your password has been changed
አያችሁት? ዩዘር ሎጊን መቀየር። ከዛ ውጪ ደግሞ ምን አለ? ዩዘር ካንት ቢ ቼንጅድ፣ ፓስወርድ ነቨር ኤክስፓየርስ፣ ኤክስፓየር አያደርግም። ስቶር ፓስወርድ በዚህ መልኩ። አካውንት ኢዝ ዲሳብልድ፣ አካውንት ዲሳብል ካደረግን ኦልሬዲ ዲሳብል ነው። አሁን አንድ አካውንት ዲሳብል እናደርግ፣ ኢንጂነሪንግ ዩዘሯን ዲሳብል እናደርገው። ያችሁ እንደዚህ ያደርጋችሁ ነው ቼክ የምታደርጉት። ኦኬ እሺ፣ እዚህ ጋር ጂፒ አፕዴት እንሰራለን። ጂፒ አፕዴት እንለውና ያው ፖሊሲውን ይሄ ሴቲንጉን በቀየርን ጊዜ አፕዴት ብንለው ዳስ ኦኬ ሰክሰስፉል ቀይሯል። አሁን ኢንጂነሪንግ ዋን ነው ዲሳብል ያደረግነው። እሺ ስዊች ዩዘር ኢንጂነሪንግ ዋን ይዘን እንገባለን። አሁን ኢንጂ ዩዘር ዋን ያቱት ዩር አካውንት ሃዝ ቢን ዲሳብል ፕሊዝ ሲ ዩር አድሚኒስትሬተር ይላል። እንደዚህ ነው። አሁን ሴቲንጉ በጣም በተለያየ መልኩ መቀየር እንችላለን። ኢናብል እናደርገው ይሄንን። ኦኬ አካውንት መቼ ነው ኤክስፓየር የሚያደርገው የሚለውን ደግሞ እዚህ ጋር እንገባለን። አካውንት ኤክስፓየር የሚያደርገው ዛሬ ነው ብንለው አሁን ኦኬ ፍራይዴ ነው የሚያስበው ዛሬ። ኦኬ ብንለው ይሄንን አሁን ኤክስፓየር የሚያደርግበት ዛሬ ነው ከተባለ ኤክስፓየር አድርጓል ነው የሚለን። አሁን ደግሞ ኦኬ እየገባ ነው። ያው ሲኤምዲ ጂፒ አፕዴት ስዊች ዩዘር ልናደርገው ነው። አሁን መልሰን በዛ እንገባለን። ምናልባት ካላነበበው አንድ ቀን ወደ ኋላ እንመልሰውና ኤክስፓየርድ ነው ይለናል ማለት ነው። has been expired at ብሎ ይነግረናል ማለት ነው። ኦኬ ስቲል እየገባ ነው። ኦኬ እዛ ሄደን እንቀይረዋለን። እዚህ መጥተን እንቀይረዋለን። አሁን ኢንጂነሪንግ ዩዘር ዋን አካውንት ኤክስፓየርድ አት ጃንዋሪ 25 እናድርገው። አፕላይ ኦኬ አሁን እዚህ ጋር ስታርት እናድርገው። እሺ ኢንጂነሪንግ ዋን ፒ ኤክስፓየር አላደረገም እስካሁን። ያው እስቲ በደንብ ኤክስፓየርድ ያላደረገበት ምክንያት 2008 ስለሆነ ነው። እዚህ ጋር ያው 2007 እናድርገው። ጃንዋሪ 2007 ፌብሩዋሪ ኦኬ ይሁን በቃ ችግር የለውም። እሺ ጂፒ አፕዴት አሁን እናየዋለን። አሁን አያችሁት? ይህንን ኦኬ ማለት አለብኝ። ኦኬ ስለው እዚህ ጋር መጥቼ ልሞክረው። your account has been expired አያችሁት? ኤክስፓየር አድርጓል እያለን ነው። ኢንጂነሪንግ ዋን ነው፣ ኢንጂነሪንግ ዩዘር ዋን ነው። አያችሁት? ኢንጂነሪንግ ዩዘር ዋን ደግሞ ኤክስፓየር የሚያደርገው ፌብሩዋሪ 2017 ነው ስላልነው ነው። እና እንደዚህ አይነት ሴቲንጎች ማስተካከል እንችላለን። ከርበሮስ የሚባል እንትንም አለ፣ ኢንክሪፕሽን ሜተድ አለ። እሱን ተጠቀም ማለት እንችላለን። አሁን ከርበሮስ ምናምን የሚባለው ፈተና ላይ ይመጣሉ። ለአፕላይ ስታደርጉ ለኔትወርክ አድሚን ምናምን ነገር ይመጣሉ እና እሱንም ብታነቡት ዳስ ኦኬ። በጣም አመሰግናለሁ። ያው ሼር አድርጉኝ፣ ኮሜንት ስጡኝ።
አለርትም ተጠቀሙ። ኮሜንቶችም ጻፉልኝ የምትፈልጉት ነገር ካለ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ኮሜንት በሰጣችሁኝ መሰረት ሌላ ቪዲዮ ላዘጋጅ ሞክራለሁ። ቻው፣ ደህና ሁኑ።